ሰላም ጤና ይስጥልን የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን እግዚአብሔር ይመስገን። በእያላችሁበት ሰላምና ፍቅር እንድትሆኑ እንመኛለን። በዛሬ ቆይታችን እንዴት አድርገሽ የራስሽን ሰው ሁሌን ስላንቺ እንዲያስብ ማድረግ ትችያለሽ የሚለው ላይ ሐሳብ አደርሳችኋለሁ። እንደለመዳችሁት በዚህ ሐሳብ ላይ ሐሳባችሁን ጨምሩልን። ሌሎች የእናንተን ሐሳብ የሚፈልጉ ሰዎች በሐሳባችሁ እንድትረዷቸው በዚሁ አጋጣሚ እንጠይቃለን። አዲስ የገባችሁ ሰብስክራይብ አድርጉ፣ የደወል ምልክቱን ተጫኑ። ቪዲዮ ከተመቻችሁ ሼር ላይክ አድርጉት። እንግዲህ ወደ ሐሳቡ ስናልፍ ለምንድነው ብዙ ወንዶች ስለ ሴት ልጅ የማያስቡት ስንል ብዙ ምክንያቶች ልናስቀምጥ እንችላለን። ነገር ግን ደስ የሚለው ነገርና ለሁላችንም የሚመቸው በተለይም ለወንድ ልጅ የሚመቸው ነገር ቀኑን ሙሉ ስለ ሴት ልጅ እንዲያስብ ያስፈልጋል። ይሄን ስላችሁ ግን ስራውን ትቶ እሷን ቁጭ ብሎ ቢሮ ውስጥ ተቀምጦ ለምሳሌ የቢሮ ሰራተኛ ቢሆን ቁጭ ብሎ የእሷን ፎቶ እያየ ዴስክ ላይ ተቀምጦ እሷን እያሰበ ለእሷ ብቻ እየደወለ ይዋል ማለት ሳይሆን በቀን ውስጥ በሆነ ሰዓት ጋፕ ውስጥ ስላንቺ ማሰብ መቻል አለበት። እንዲሁም ደግሞ ላንቺ ስልክ መደወል አለበት ወይም ሜሴጅ መጻፍ አለበት። ምንም እንኳን ቢዚ ቀን ወይም ደግሞ በጣም በቢዚ ነገር ቢሞላም ስላንቺ ማሰብ አለበት የሚል ሐሳብ አለ። ይሄን ለማድረግ የተለያዩ መንገዶች ተቀምጠዋል። 11 መንገዶች የተለያዩ ሪሰርቸሮችና አዋቂ ሰዎች ወንድ ልጅ ቀኑን በሙሉ ስለ ሴት ልጅ እንዲያስብ ለማድረግ ወይም ደግሞ እንዲናፍቃት ማድረግ የምንችልበት ብዙ መንገዶች አሉ ብለው ይነግሩናል። የመጀመሪያው ልክ ከእንቅልፉ ተነስቶ ቁርሱን በልቶ ከቤት ሊወጣ ሲል ብትስሚው አሪፍ ነው የሚል ሐሳብ አለ። ይሄ የሆነበት ምክንያት እንግዲህ ልክ ልትለያዩ ሲል መሳም እንደምትፈልጊው እንደምትወጂው ያሳያል። በጣም ጥንቃቄ ማድረግ አለብሽ። በጣም ወደ ስሜት ውስጥ የሚከት ከሆነ ምናልባትም ስራውን ትቶ ወደ ቤት ተመልሶ ሌላ ነገር እንግዲህ ሊጀመር ይችላል። ሰዓቱን ገፋ የሚያስረፍድበት ነገር ማለት ነው። ስለዚህ እንደዛ ባይሆንና ሳሳ ባለ መልኩ ብትስሚው በጣም አሪፍ ነው። ያው ወንድ ልጅ ያንን ነገር መሸከም ካቃተው ወይም ደግሞ መቻል የማይችል ከሆነ በስስ መሳም የማይችል ከሆነ ብታዩ ይመረጣል። ነገር ግን በጣም የሚወሰወስ ካልሆነና እነዚህ ነገሮች የሚችል ከሆነ በጣም አሪፍ ዘዴ ነው ተብሎ ይታሰባል። ሁለተኛው ነገር ቀን ሙሉ እንዲያስብሽ የምታደርጊበት መንገድ በጠዋት ስትነሺ ከእንቅልፍሽ አማላይ የሆኑ ልብሶችን ብትለብሺ፣ በተለይ ቢጃማ ቅርጽሽን ሊያሳይ የሚችል የውስጥ ልብስ እግሮችሽን፣ ባትሽን፣ ወገብሽን ወይም የተለያየ ሰውነት የሚያማምር ክፍሎችሽን ላይን ጎላ የሚያደርጉ ልብሶችን ብትለብሺ ያ ነገር መጀመሪያ ከእንቅልፉ እንደተነሳ አይምሮ ውስጥ ስለሚቀረጽ ምን ማለት ነው? ልክ በነጭ ወረቀት ላይ ስክሪፕቶ ሲያርፍ ያንን ቀለሙን ወረቀቱ እንደማይለቀው በጠዋትም ስትነሺ ደግሞ እንደዚህ አይነት የሚያማምሩ ወይም ደግሞ ሊያማልሉ የሚችሉ ልብሶችን መልበስ በንጹህ አይምሮ እንዲሳልበት የማድረግ አቅም ስላለው ያ በጠዋት ያየው ነገር ቀን ሙሉ በጭንቅላት ውስጥ ሊመላለስ ስለሚችል ያንን ማድረጉ በጣም አሪፍ ነው። ይሄን እንግዲህ ከተለያዩ ነገሮች አንፃር መመልከት እንችላለን። ሰው ልጅ በጠዋት ተነስቶ መልካም ያሉን ነገር በጣም ጥሩ ያሉን ነገር ከተመለከተ ቀኑ ተረብሾ እንደሚውል በሙላ በጠዋት ተነስተሽ ደግሞ ይሄን አጋጣሚ መጠቀሙ የበለጠ ስላንቺ እንዲያስብ ያደርጋል። ሶስተኛ ላይ መደወል ወይም ደግሞ ቴክስት መጻጻፍ ነው። ይሄንን ሲባል ግን ሁሌ አንቺ ቴክስት መጻፍ አለብሽ ወይም ደውይለት ማለት ሳይሆን አንዳንዴ ባላሰበበት ጊዜ ወይም ደግሞ በጣም በዘገየበት ጊዜ ብትደውይለትና ቴክስት ብታረግለት የበለጠ ደስታ ሊሰማው ይችላል። ስላንቺ ሊያስብ ይችላል። ስለኔ ትጨነቃለች የሚል አስተሳሰብን በውስጡ ሊያድር ስለሚችል ይሄንን መጠቀሙ በጣም አሪፍ ነገር ነው። አራተኛ ደግሞ ከኪስ ቦርሳ ውስጥ ወይም ደግሞ ሌላ ነገር ውስጥ በቀላሉ የሚመለከታቸው ነገሮች ውስጥ አጭር የጽሁፍ መልእክት ብትጽፊለት የበለጠ አሪፍ ነው የሚል ሐሳብ አለ። በተለይም ደግሞ ፖስት ካርድ የሚመሳሰሉ አጫጭር ጽሁፎች ያሉበት የሚያምር የልብ ቅርጽ ያለበት የአበባ ምስል ያለበት ነገሮች የኪስ ቦርሳ ውስጥ በተለይም ደግሞ ገንዘብ ለመክፈል በሚፈልግበት ጊዜ ሊያያቸው ስለሚችል ያስታውስሻል ማለት ነው። ወንድ ልጅ ወይ የእጅ ቁልፉ ላይ ወይም ደግሞ ኪሱ ቦርሳ ውስጥ የተለያዩ ቦታዎች ላይ በቀላሉ በተደጋጋሚ የሚያያቸው ቦታው ላይ አንቺን የሚያስታውሰው ነገር ማድረግ የበለጠ ጥሩ ነው የሚል ሐሳብ አለ። አምስተኛ ላይ የሚይዘው የቦርሳ ወደ መስሪያ ቤት ሲሄድ ወይም ወደ ሌላ ቦታ የሚሄድ ከሆነ የሚይዛቸው ቦርሳዎች ትልቅ ከሆኑ የሚያምር የውስጥ ልብስሽን ሊሆን ይችላል እሱ የሚወደውን ወይም የገዛልሽን ደስ የሚለውን ልብስ ሆነ ብለሽ ግን እንዳላወቅሽ ሆነሽ መክተቱ በጣም አስፈላጊ ነው እና ያንን የቦርሳውን ሲያየው ያንን ነገር ስለሚያይ ጠረንሽን ያሸታል። እንዲሁም ደግሞ
ትዝ ልትዩ ስለምትችል ይሄም ቀኑ ሙሉ እንድታስቢው ያደርጋል ማለት ነው። ሌላ ስድስተኛ ላይ የሚቀመጠው ነገር የማይጠበቅ ነገር ማድረግ ነው። በተለይም ደግሞ ገቢ ካልሽና ሳንቲም የምታገኝ ከሆነ የሚፈልገው ነገር ወይም ጉለት ያለበትን ነገር ሱሪ ሊሆን ይችላል ብገዥለት በጣም አሪፍ ነው። አንዳንዴ ደግሞ ትንሽ ገንዘብም ካገኘሽ ብትጋብዡ እራት ብትጋብዡ ወይም ምሳ ብትጋብዡ የበለጠ ደስ ሊል ይችላል። ያ ነገር ቀን ሙሉ እንዲያስብሽ የማድረግ አቅም አለው። አይረሳውም ያሳለፋችሁበትን ቦታ ማለት ነው። ሰባተኛ ላይ ፎቶሽን ላኪለት። የማህበራዊ ሚዲያ ተጠቃሚ ከሆነ በፌስቡክ ሊሆን ይችላል። ነገር ግን የሚታዩት ፎቶዎች ለሌላ ሰዎች መታየት የሚችሉ መሆን የለበትም። ይሄ የሆነበት ምክንያት ደግሞ ምንድነው? ወንድ ልጅ ያንቺን የሚያምር ፎቶሽን ወይም የሚያምር አካላትሽን ሌላ ሰው እንዲያይ አይፈልግም። ነገር ግን ፕራይቬትሊ ወይም ደግሞ በግል ሊመለከት የሚችልበት ቦታ ላይ ማድረግ በጣም አሪፍ ነው። እንደውም እኔ የተመለከትኩ ነገር ምንድነው? አንዳንድ በጣም ትልቅ ቦታ የደረሱ ሰዎች የሚስትና የልጆቻቸው ፎቶ ቢሮ ውስጥ የሚያስቀምጡ አሉና ትዝ ይሏቸዋል። ፎቶውን በተመለከቱ ቁጥር ማለት ነው የመደወል አንቺን የማስታወስ እድሉ ይሰፋል ማለት ነው። ግን ገና አዲስ ጀማሪዎች ከሆናችሁ በማህበራዊ ሚዲያና በተለያየ መንገዶች ፎቶሽን ብልክለትና ቢመለከተው የበለጠ ስላንቺ ያስባል ማለት ነው። ስምንተኛ ላይ የአልጋ ውስጥ ጨዋታችሁን ማድነቅ እጅግ በጣም አስፈላጊ ነው። ምናልባት ለሴት ልጅ ከብዙ ነገር አንፃር ሊያያዝ ይችላል የአልጋ ውስጥ ጨዋታውን ማድነቅ ማለት ደስ ላይላት ይችላል ወይም የበታችነት ይሰማኛል ብላ ታስብ ትችላለች። ግን ለወንድ ልጅ ይሄን ነገር ማድረግሽ የበለጠ እንዲያስታውስ ያደርጋል ማለት ነው። እና አንዳንዴ ለምሳሌ ሌሊት የፈጸማችሁትን ደስ የሚል የአልጋ ውስጥ ጨዋታ ደግመሽ ብትነግሪው ያንን ነገር አይረሳውም። እንደዚህ በአጋጣሚ ያደረኩትን ነገር አስደስቶታል ብለው ስለሚያስብ እንደዚህ አይነት አዳዲስ ነገሮችን ለመፍጠር አቅሙ ከፍ እያለ ስለሚመጣ ማድነቅ በጣም አስፈላጊ ነው። የአልጋ ውስጥ ጨዋታ አንቺን ለማስደሰት የሚያደርጋቸውን ነገሮች አድናቆት ያስፈልጋል። ይሄም አሪፍ ነው። ዘጠነኛ ላይ አድምጪው። ማዳመጥ ብዙዎቻችን ያው ይከብደናል። ትልቁ ከባድ ነገር በዚህ ዓለም ላይ አንዱ ማዳመጥ ነው። መናገር ነው የምንፈልገው፣ ግን ብዙ ሰዎች መደመጥ ይፈልጋሉ። ልክ እህቶቻችን ወንድ ልጅ ሐሳቡን ሰብስቦ በደንብ ስታዝን እያዘነ ስትስቅ እየሳቀ የሚያዳምጥ ወንድ እንደሚፈልጋት ሁሉ ለወንድ ልጅ ደግሞ ማዳመጥ በጣም ወሳኝ ነው ብዬ አስባለሁ። ግማሽ ልብ ሆነሽ የምታዳምጪ ከሆነ ጥሩ አይደለም፣ ግን ሙሉ ልብ ሆነሽ እያንዳንዱን ነገር ማዳመጡ ወንድ ልጅ ሁሌ እንዲያስብሽ ያደርጋል። እረፍት የሚያገኝብሽ ወይም ደግሞ ሲከፋውም ካንቺ ጋር መሆን የሚፈልግ ሲደሰትም ካንቺ ጋር መሆን የሚፈልግ ሰው ስለሚሆን በጣም አስፈላጊ ነው ማዳመጥ ማለት ነው። አስረኛ ላይ ቃልሽን መጠበቅ ነው። ብዙ ጊዜ እህቶቻችን ያው ቃል አይገቡም፣ ከገቡ ግን ይፈጽማሉ። የአንዳንድ የምንገባቸው ነገሮች የምናደርጋቸው ቢሆኑ ከችሎታችን አንፃር፣ ከፍላጎታችን አንፃር፣ ከድክመታችን፣ ከጥንካሬያችን አንፃር ነገሮችን መመልከት አለብን። ለምሳሌ በቃ አሪፍ ቁርስ ስራ ከመሄድ በፊት ሁሌ እሰራለሁ ብትዩ ግን ያን ነገር በየቀኑ ማታረጊ ከሆነ ያው ትዝብት ውስጥ ወይም ደግሞ የፍላጎት መቀነስ ውስጥ ሊገባ ይችላል። ስለዚህ ማድረግ የምትችያቸውን ነገሮች ብቻ ነው ቃል መግባት ያለብሽ። አንዳንዴ ከድካምም ከጫናም አንፃር ማድረግ የምትችይውን ነገር ቃል አለመግባት ነው። ከቻልሽ ማድረግ፣ ካለበዛ ዝም ማለቱ በጣም ይመረጣል ማለት ነው። 11ኛ ላይ ተጫዋች መሆን በጣም አስፈላጊ ነው። ተጫዋችነት ህይወትን በጣም ቀለል ያደርጋል፣ ከሰዎች ጋር እንድንግባባ ያደርጋል። ተጫዋችነት ብቻ ሳይሆን አዳዲስ ነገሮችን ማድረግ። እነዚህ ነገሮች ስታደርጊ ግን በደንብ ማወቅ ያለብሽ የምትወጂውንና የሚወደውን ነገር ማወቅ። አንቺ የምትወጂው እሱ የሚወደውን ነገር ማወቅ፣ አንቺ የምትጠይው እሱ የሚጠላውን ነገር ማወቅ በጣም አስፈላጊ ነው። አንዳንዴ እንጫወታለን ወይ የማራዳሽ ነገር እናደርጋለን ብለን ስናስብ አብሮን ያለ ሰው ላይወደው ይችላል፣ ወይም ደግሞ እኛን እንደ ባለጌና እንደ ዱርዬ አድርጎ ራሱ ሊያስበን ስለሚችል ጥንቃቄ ማድረጉ በጣም አስፈላጊ ነው ብዬ አስባለሁ። ስላዳመጣችሁኝ አመሰግናለሁ። በሌላ ጠቃሚ ቪዲዮ እንገናኛለን። መልካም ጊዜ ለእናንተ ለእህት ወንድሞቼ እላለሁ። ቴንክ ዩ